ሳምንቱ ቀዳሚ የሳይ ቴክ መረጃ ስናመራ የምናገኘው የካርቦን ዳይኦክሳይድ በከባቢ አየር ውስጥ የሚኖረው ልቀት በዚህ አመት በከፍተኛ ሁኔታ ይጨምራል የሚለውን የምርምር ውጤት ነው የምናገኘው። እንግዲህ እኛ የሰው ልጆች በእለት ተእለት እንቅስቃሴያችን ያው በመኪናውም በኢንዱስትሪውም እና በተለያዩ እንቅስቃሴዎቻችን በከፍተኛ ሁኔታ የምናመነጨው የካርቦን ዳይኦክሳይድ መጠን አለ። በደኖችና ደግሞ በመሰል ተፈጥሯዊ የካርቦን ዳይኦክሳይድ መጣጮች በአመት በብዙ መጠን የምናወጣውን እነኚህን ካርቦን ዳይኦክሳይዶች እነኚህ ተፈጥሯዊ የካርቦን ዳይኦክሳይድ መጣጮች መጣው ይይዙልናል። ነገር ግን እንደ ዘንድሮ አይነት በፓሲፊክ ሞቃታማ አካባቢዎች ላይ እጅግ በሚሞቅበት ጊዜ ወይም ሙቀት በሚከሰትበት ጊዜ ዛፎችና እጽዋት እድገታቸው ይቀጭጫል። ስለሆነም የካርቦን ዳይኦክሳይድ ጋዝ አብዞርብ ማድረግ ወይም የመምጠጥ አቅማቸው በእጅጉ ያንሳል ማለት ነው። እንግዲህ በዚህም የተነሳ ተመራማሪዎች በያዝነው የፈረንጆች አመት በ2019 የካርቦን ዳይኦክሳይድ መጠን በብዛት እንደሚጨምር አምነውበታል። በአሜሪካን ሃዋይ ከተማ የሚገኘው ማውና ሎኦ የምርምር ተቋም ከአውሮፓውያን አቆጣጠር 1958 ዓመተ ምህረት ጀምሮ እንግዲህ ተከታታይነት ያለው የከባቢ አየር ኬሚካላዊ ቅልቅል መረጃን የመቆጣጠርና የመመዝገብ ስራን ሲሰራ ቆይቷል። እንግዲህ መመዝገብ ከጀመሩበት ጊዜ ጀምሮ እንግዲህ የካርቦን ዳይኦክሳይድ በከባቢ አየር ላይ ያለው ጥርቅም 30% ያህል መጨመሩን ነው እየተነገረ ያለው። ይሄውም እንግዲህ ለዚህ ይሄን ያህል ለመጨመሩ ዋነኛ ሚና ይይዛሉ ተብሎ የሚጠበቀው የተነገረው በድንጋይ ከሰል የካርቦን ዳይኦክሳይድ ልቀት ወይንም ፎሲል ፊውል ካርቦን ዳይኦክሳይድ ኢሚሽን እና የደን ምንጠራ ዋነኛውን ሚና ይጫወታሉ። ያው የኢንዱስትሪ ካርቦን ዳይኦክሳይድ ልቀትም እንዳለ ሆኖ ማለት ነው። እንደ ተመራማሪዎቹ ገለጻ ጫካዎች፣ መሬቶችና ባህሮች ባላቸው ከፍተኛ የተፈጥሮ የካርቦን ዳይኦክሳይድ መምጠጥ አቅም በሰው ልጆች ወደ ከባቢ አየር የሚለቀቀውን ጋዝ በግማሽ መጠን መቀነስ ባይችል ኖሮ እንግዲህ እነኚህ የካርቦን ዳይኦክሳይድ ጋዝ ልቂቶች ለምድራችን ስጋት እንደነበሩ ነው። በዛ ላይ ደግሞ የተፈጥሮ የካርቦን ዳይኦክሳይድ መምጠጥ አቅም ራሱ በወቅቶች ይለዋወጣል። ውድ አድማጭ ተከታታዮቻችን፣ ለምሳሌ በበጋ ወቅት ዛፎችና እጽዋቶች ይለመልማሉ፣ ያድጋሉ። ማደጋቸውን ተከትሎ ደግሞ በከባቢ አየር ውስጥ የሚገኙት የካርቦን ዳይኦክሳይድ መጠን ይቀንሳል። ምክንያቱም በከፍተኛ መጠን በዛፎችና እጽዋት የመመጠጥ አቅም ስለሚኖሩ እያደጉ ስለሚሄዱ እንትኖች ቅጠሎቻቸውም እየሰፉ ስለሚሄዱ ካርቦን ዳይኦክሳይድ ለምግብ ዝግጅታቸው ስለሚፈልጉት በከፍተኛ ሁኔታ የመምጠጥ አቅማቸው ይጨምራል። በተቃራኒው ደግሞ በክረምት ወቅት ዛፎችና እጽዋት ቅጠሎቻቸው ይረግፋሉ። ምክንያቱም አዲስ ቅጠሎች መተካት ስላለባቸው ማለት ነው። ከክረምት ጋርም ተያይዞ ሁኔታው ስለሚላቸው ከዚያም በዚህም ምክንያት የካርቦን ዳይኦክሳይድ መምጠጥ አቅማቸው በጣም ይቀንሳል። ስለሆነም በከባቢ አየር ውስጥ የሚገኘው የካርቦን ዳይኦክሳይድ መጠን ጨምሮ ይገኛል ማለት ነው። ነገር ግን እንደ ዘንድሮ አይነት እንዳሁኑ አይነት የሙቀት መጠን ሲጨምርና ነገሮች ከመደበኛ ሁኔታቸው በተለየ መልኩ ሲደርቁ ዛፎችና እጽዋት አነስ ያለ እድገት ነው የሚያሳዩት ማለት ነው። ስለዚህ የካርቦን ዳይኦክሳይድ የመምጠጥ መጠናቸውም ካርቦን ዳይኦክሳይድን አብዞርብ የማድረግ አቅማቸውም በዛኑ መጠን ያነሰ የቀነሰ ይሆናል ማለት ነው። እንደ ዶክተር ክሪስ ጆንስ የኤምኢቲ ቢሮ ተመራማሪ ገለጻ ሞቃታማው የባህር ወለል ሁኔታ እንግዲህ ለሚቀጥሉት ጥቂት ወራትም በዘላቂነት እንደሚቀጥል ነው የተናገሩት። ይሄውም እንግዲህ በቀጥታ እጽዋቶችን ይጎዳል ማለት ነው፣ የዚህ ሞቃታማ የባህር ወለል ሁኔታ ማለት ነው። በኤምኢቲ ቢሮ መረጃ መሰረት በአማካኝ የዚህ አመት የካርቦን ዳይኦክሳይድ በአካባቢ አየር ላይ የሚኖረው ክምችት 411 ፓርት ፐር ሚሊየን
እንደሚሆን ተናግረዋል። እንግዲህ ለመጀመሪያ ጊዜ በሚባል ደረጃ ነው ከ400 በላይ ብዙ ጊዜ የዚህ የከባቢ አየር የካርቦን ዳይኦክሳይድ ከባቢ አየር ላይ ያለው ክምችት በብዛት አያልፍም። ውድ አድማጭ ተከታታዮቻችን ከ400 አልፎ አያውቅም። እንግዲህ አሁን 411 ፓርት ፐር ሚሊየን ሆኗል ማለት ነው ይሆናል ብለው ነው የገመቱት። ይሄም እንግዲህ ከፍተኛ ኮንሰንትሬሽን ወይም ጥርቅም ይኖረዋል ማለት ነው። ከአመት አመት እንግዲህ የዚህ የካርቦን ዳይኦክሳይድ በከባቢ አየር ውስጥ መጨመሩ በዘላቂ ኮንስታንት በሆነ መልኩ በ20ኛው ክፍለ ዘመን እየታየ እንደሆነ ዶክተር ጆንስ ጨምረው ተናግረዋል ማለት ነው። የመረጃችን ምንጭ ቢቢሲ ነው። ቀጣይነት የምናገኘው መረጃ የሶስቱን ግዙፍ የማህበራዊ ትስስሮች በጣምራ ሊሰሩ እንደሆነ የሚገልጽ መረጃችን ነው። ይኸውም እንግዲህ ኢንስታግራም፣ ዋትስአፕ እና ሜሴንጀር በጣምራ የመልእክት አገልግሎትን በማዋሃድ ሊሰሩ እንደሆነ ነው የተሰማው። ይህ እንግዲህ በፌስቡክ ድርጅት ባለቤትነት የሚተዳደሩት እነኚህ ሶስት ግዙፍ የማህበራዊ ትስስር አካሎች የመልእክት ቋትን ወይም የሜሴጅ ዳታቤዛቸውን በመጋራት በአንድነት የመልእክት አገልግሎትን የሚጋሩበት አሰራር እየተሰራ እንደሆነ ነው የሰማነው። እንግዲህ ምንም እንኳን እነኚህ ሶስቱ ትልልቅ መተግበሪያዎች ራሳቸውን የቻሉ ስታንድ አሎን ቢሆኑም በግል በራሳቸው ዋትስአፕም ለራሱ ኢንስታግራምም የራሱ የተለየ ፊውቸር የተለየ በራሱ መስራት የሚችል አፕሊኬሽን ቢሆኑም ነገር ግን የመልእክት መላላክ ስርዓቱን በአንድ ቋት በማድረግ የመልእክት የመጋራት ስርዓትን ለመዘርጋት ነው እንግዲህ ፌስቡክ እየታተረ ያለው ማለት ነው። የዚህም የመልእክት አገልግሎትን የመጋራት እቅድ የፌስቡክ መስራች የማርክ ዙከርበርግ የግል ፕሮጀክት እንደሆነም በኒውዮርክ ታይምስ ተዘግቧል ማለት ነው። ይህ እንግዲህ የመልእክቶች አገልግሎቶችን የማዋሃድ ፕሮጀክት ከተጠናቀቀ በኋላ ምንድነው የሚሆነው ማለት ነው? ቀለል ባለ መልኩ ውድ አድማጭ ተከታታዮቻችን ለእናንተ ለማስረዳት ምናልባት አንድ ተጠቃሚ የዋትስአፕ ተጠቃሚ ዲቮትድ ተጠቃሚ ሊሆን ይችላል። ዋትስአፕ ብቻ የሚጠቀም ሊሆን ይችላል። ከዋትስአፕ እንግዲህ ተጠቃሚነቱ ለኢንስታግራም ተጠቃሚዎች መልእክት መላክ ቢፈልግ ወይም ለፌስቡክ ሜሴንጀር ተጠቃሚዎች መልእክት መላክ ቢፈልግ ግዴታ ኢንስታግራም አካውንት ሊኖረው ይገባ ነበር፣ አሊያም ፌስቡክ ሜሴንጀር አካውንት ሊኖረው ይገባ ነበር። ነገር ግን አሁን አቶ ማርክ ዙከርበርግ እየሰሩ ባለበት በግል ፕሮጀክታቸው አማካኝነት ማለት ነው በዚህ የመልእክቶችን የማዋሃድና በአንድ ቋት እንዲጠቀሙ የማድረግ ፕሮጀክት ማለት ነው። በዚህ መሰረት ከዋትስአፕ ቀጥታ ለኢንስታግራም ከዋትስአፕ ቀጥታ ለፌስቡክ ሜሴንጀር መልእክትን መላክ የሚቻልበት የሶስቱን የተለያየ ፕላትፎርሞች እንግዲህ በመልእክት ዙሪያ አንድ የማድረግ እቅድ ነው ማለት ነው። ይህ እንግዲህ ተሻጋሪ መልእክቶችን ምንድነው በማህበራዊ ትስስሮች ደንበኝነትን ያጎላል ተብሎ ይጠበቃል። ከማጉላትም በዘለለ የፌስቡክ መስራች አቶ ዙከርበርግ ባለው የሶስቱን ትልልቅ የመልእክት ስርዓቶች የማጣመርና አገልግሎቶችን የማቀላጠፍ ብሎም በማህበራዊ ትስስር ላይ የተጠቃሚዎችን ቆይታ የመጨመር ከፍተኛ ፍላጎት የመነጨ እንደሆነም እየተነገረ ነው ማለት ነው። እንግዲህ ፌስቡክ ምርጥ የመልእክት ተሞክሮዎችን በሚቻለው አቅም በመገንባትና ተጠቃሚዎችን ቀላል ፈጣንና ታማኝ እንዲሁም ግላዊ የሆነ መልእክት አገልግሎትን ማድረስ ነው የሚፈልገው ማለት ነው። ከዚህ የመረጃቸው መረዳት የምንችለው የመልእክት ስርዓቱም ከጫፍ ጫፍ ሚስጥራዊ እንደሆነም ተናግረዋል ማለት ነው ፌስቡኮች። የመረጃው ምንጭ የኒውዮርክ ታይምስ የተሰኘው ዓለም አቀፍ ድህረ ገጽ ነው ማለት ነው። ሌላኛው መረጃችን ወደ አፕል ያመራል። የአፕል ፌስታይም የተሰኘው መተግበሪያን ይመለከታል። የአፕል ፌስታይም የተሰኘው የምስልን በስልክ አገልግሎት የሚሰጠው ማለት ቪዲዮ ቴሌፎኒ አገልግሎት የሚሰጠን መተግበሪያ ማለት ነው። እዚህ መተግበሪያ ላይ ዋና የሶፍትዌር እክል መገኘቱን ሰምተናል። የዚህ የፌስታይም የተሰኘው እንግዲህ ምስልን በስልክ አገልግሎት የሚሰጠን ቪዲዮ ቴሌፎኒ መተግበሪያ የሶፍትዌር እክሉ ምንድነው? ደዋይ ግለሰቦች ይኖራሉ፣ ተቀባይ ግለሰቦች ይኖራሉ። እንግዲህ ደዋይ ግለሰቦች በፌስታይም በመጠቀም የስልክ አገልግሎት በሚደውሉበት ጊዜ ማለት ነው ተቀባይ ግለሰቦች ምናልባት በስልኩን እስኪያነሱት ድረስ ወይም ጥሪው አካል እስኪሆኑ ድረስ የደዋዩ አካል የተቀባዩን አካል ሙሉ በሙሉ የድምጽ እንቅስቃሴዎች የምስልንም እንቅስቃሴ ጨምሮ ማየት መከታተል እንደሚችል ነው የተሰማው። እንግዲህ ይህ የሶፍትዌር እክል በቀላሉ ተጠቃሚዎች ሊያገኙት ይችላሉ። ምንድነው? በመጀመሪያ ወደሚፈልጉት ሰው በፌስታይም በተሰኘው መተግበሪያ ይደውላሉ። ከዛ ተቀባይ ስልኩን ከማንሳቱ በፊት ደዋዩ የማያ ገጹን ወይም ስክሪኑን ወደ ላይ በማንሸራተት የሚጠራው ስልክ ከመነሳቱ በፊት
የጥሪ ውስጥ ራሱን ያካትታል ማለትም አድ ፐርሰን የሚል ኦፕሽን አለ ስክሪኑ ላይ ማለት ነው አድ ፐርሰን የሚለውን በምን ነክተን የራሱን የደዋዩን ስልክ በመናስገባበት ጊዜ ደዋዩ በስልክ ውስጥ ተካተተ ማለት ነው ስለዚህ ምንም እንኳን ተቀባዩ የስልኩን አንስቶ መቀበል ለስልኩ ሪስፖንስ ባይሰጥም እንኳን የደዋዩ ሰው የደወለለትን ሰው የተቀባዩን ሙሉ በሙሉ በድምጽ ሆነ በምስል መከታተል የሚችልበት ነው ማለት ነው 9 to 5 ማርኬት ሰኘው ድረገጽ ላይ ባወጣው የዚህ ሶፍትዌር ክል ዘገባ እንደሚያሳየው ለሪፖርት ፈቃደኛ የሆኑ ግለሰቦችን በመጠቀም በፌስታይም የስልክ ጥሪ ተደርጎላቸዋል የተደረገለት ጥሪም አሁን የነገርኳችሁን አይነት ዘዴ በመጠቀም በቀጥታ ስልኩን የተደወለለት ሰው ስልኩን ሳያነሳው በፊት በፌስታይም የተደወለለትን ጥሪውን ሳይመልስ በፊት ሙሉ በሙሉ የሰውየውን የድምጽ ንግግሮች መስማት ተችሏል ከዛም በተጨማሪ እንደውም ጉድ የሚያስብለው ነገር ተጠቃሚው ስልኩን አልፈለገውምና ሪጀክት አደረገ ፓወር በተኑን በመንካት ነው ሪጀክት ያደረገው ሪጀክት በሚያደርግበት ጊዜ ግን ሙሉ በሙሉ በምስል እየታየ ስልኩን አልመለሰውም ልብ በሉ ውድ አድማጭ ተከታታዮች ስልኩን አልመለሰም ሪጀክት ነው ያደረገው ሪጀክት አድርጎት ግን ሙሉ በሙሉ የምስሉንም የድምጹንም የሰውየውን እንቅስቃሴ ሙሉ በሙሉ ለደወለለት አካል የሚያስተላልፍ ነበር ማለት ነው እንግዲህ ስለ ጉዳዩ የአፕል ቃል አቀባይ ተጠይቀው ነበር ድርጅቱ ስለ ችግሩ እንዳወቀና በዚህም ሳምንት በአዝኖ ሳምንት በሚያወጣው የሶፍትዌር ማዘመኛ ችግሩን የሚቀርፍ ዘዴ እንደሚያመጣ ቃል ገብተዋል ማለት ነው የመረጃው ምንጭ 9 to 5 ማርኬት ሰኘው የአፕል ላይ አተኩሮ የሚሰራ ድህረ ገጽ ነው ማለት ነው ውድ አድማጭ ተከታታዮቻችን Yo, bruh. Yo. Yo, what the fuck? Yo, you good? Yo, chill me the fuck up. Yo, what are you? Yo. Yo, what's good? Hey, yo. Yo, you good? Yo, why the? I didn't. Yo, what was you doing? What are you doing? What are you doing, motherfucker? Hold up. What are you? Oh, nah. Why are you? Yo, you beating your schmeat? በመጨረሻ የምናገኘው እንግዲህ የፌስቡክ ትልቁ ፌስቡክ ካምፓኒ የታዳጊዎችን ስልክ መረጃ እየከፈለ ይበረብራል ወደሚለው መረጃ ነው እንደ ቴክ ክረንች የሪፖርት ፌስቡክ እድሜያቸው ከ13 እስከ 25 የሚደርሱ ታዳጊዎችን በወር እስከ $20 እየከፈለ በለውጡም ደግሞ ወጣቶቹ ፌስቡክ ሪሰርች የተሰኘ በአይኦኤስ ወይም በአይፎን ኦፕሬቲንግ ሲስተም እና አንድሮይድ ላይ ሊሰራ የሚችል በአንድሮይድ ኦፕሬቲንግ ሲስተም ላይ ሊሰራ የሚችል መተግበሪያ እንዲጭኑ ያዛል ይህም መተግበሪያ እንግዲህ የወጣቶቹን የስልክና የኢንተርኔት አጠቃቀም ሙሉ በሙሉ በመቆጣጠር ብሎም ወደ ፌስቡክ የሚልክ መተግበሪያ ነው ማለት ነው ታዲያ ይህ መተግበሪያ አፕል ባሳለፍነው ወር የመተግበሪያ ሱቅ ወይንም አፕ ስቶሩን መመሪያ ይተላለፋል በሚል ቅሬታ አቀርበውበት ነበር ከዛም በኋላ ያው በአፋጣኝ ከአፕል መተግበሪያ ሱቅ ወይም አፕ ስቶሩ ላይ አጥፍቶታል ማለት ነው እንግዲህ ከዚህ ቀደም በነገራችን ላይ ፌስቡክ ኦናቮ ፕሮቴክት የተሰኘ VPN በ2018 አጋማሽ ላይ ድረስ ይጠቀምበት ነበር ከ2013 ዓ.ም ጀምሮ የሚጠቀምበት የነበረ VPN ነው እና ይሄ VPNም ተመሳሳይ የተጠቃሚዎችን የስልክና የኢንተርኔት አጠቃቀም መረጃዎች ለፌስቡክ ሚልክ ነበር ማለት ነው ነገር ግን አፕል በ2018 አጋማሽ ላይ ስለ ነገሩ በመድረሱና በማወቁ ከመተግበሪያ ሱቁ አጥፍቶበት ነበር ማለት ነው እንግዲህ አሁን ይሄ ደግሞ ይሄኛው አዲሱ የፌስቡክ ሪሰርች የተሰኘው መተግበሪያ ተጠቃሚዎች የሩት ሰርቲፊኬት እንዲሰጡ ይጠይቃል ይህ ማለት ውድ አድማጭ ተከታታዮቻችን በስልኮቻችን ላይ ሩት ሰርቲፊኬት ያላቸው መተግበሪያዎች ጫንን ማለት የስልኮቻቸውን አሰራር ሂደት ወይንም ኦፕሬቲንግ ሲስተም ሙሉ በሙሉ መቀየር የሚችልበት ኢንተርፌስን አጋለጠን እንደማለት ነው ሩት ሰርቲፊኬት ወይም ሩት አክሰስ የሚባለው የስልኮቻችን ዴቨሎፐር ኦፕሽኖች ማለት የአበልጻጊዎች የሚያበለጽጉበት አሁን ለምሳሌ ይሄ አፕል ስልኮች ከሆኑ አፕል ስልኮች የሚያበለጽጉበት ወይም ኮዶች አሉ ሶርስ ኮዶች አሉ መሰረታዊ የሆኑ ትእዛዞች የሚዘጋጁበት ኮዶች ማለት እሱን አክሰስ ለሌላ ሰው አሳልፈን እንደሰጠን ነው የሚቆጠረው እንግዲህ ይሄን ሩት አክሰስ ሰጠን ማለት ስለዚህ ይህ መተግበሪያ ሩት አክሰስ ይጠይቃል ሩት አክሰስ እንሰጠውና ነው ማለት ነው የሚጭነው ከዛ ይህ ሩት ሰርቲፊኬት ለመተግበሪያው ከተፈቀደለት በኋላ የተጠቃሚዎችን የግል መልእክቶች ኢሜይሎች የድርሰሳ ወይም ዌብ ሰርቾችንና
የአሰሳ እንቅስቃሴዎቹ ሙሉ በሙሉ ለፌስቡክ የሚያቀብል ነው ማለት ነው። በተጨማሪም ተጠቃሚዎች የአማዞን ግዢ ትእዛዝ ወይንም ኦርደር ሂስትሪያቸውን ስክሪንሾት በማድረግ ወደ ፌስቡክ እንዲልኩ የሚጠይቅ ነው ማለት ነው። ይህ የአፕል እንግዲህ የአፕልን አበልጻጊዎች ፖሊሲ ማለትም የድርጅት ምስክር ወረቀትን በመጠቀም ሩት አክሰስ ማግኘት ሙሉ በሙሉ በአፕል አበልጻጊዎች ፖሊሲ የተከለከለ ነው። ፖሊሲያችንን የሚጻረር እንደሆነ አፕል አስታውቋል ማለት ነው። ይሄ ፖሊሲያችንን ይጻረራል ብሎ ፐብሊክሊ አስታውቆበታል ማለት ነው። ፌስቡኮች በፍጥነት ስለ ጉዳዩ ምንም አስተያየት አልሰጡም። ውድ አድማጭ ተከታታዮቻችን ዘግየት ብለው ነው አስተያየት የሰጡበት። ዘግየት ብለውም በቃል አቀባያቸው የሰጡት አስተያየት ምንድነው? በደፈናው የአፕልን ፖሊሲ በምንም መልኩ የሚጥስ አይደለም ነው ያሉት። እንግዲህ ድርጅቱ የፌስቡክ ድርጅት ማለት ነው ስለ ምርምሩ ሙሉ በሙሉ አምነዋል። ለቴክ ክረንች ለተሰኘው ሳይንስና ቴክኖሎጂ ድረገጽ ሙሉ በሙሉ አምነዋል። አለ የምርምር መተግበሪያ አለን ብለዋል። እንደነዚህ አይነት መተግበሪያዎች ግን እንደዚህ አይነት ፕሮግራሞች የሚሰጡን መረጃዎች እጅግ በጣም ጠቃሚ ናቸው ብለውም ነው የሚያምኑት። ምክንያቱም ተቀባይነት እያገኙ የሚመጡ በአሁን ሰዓት ላይ በስልኮቹ በሰዎች በወጣቶች ሊሆን ይችላል በሰዎች ተቀባይነት እያገኙ የሚመጡ ተወዳዳሪ የማህበራዊ ትስስሮችን ለይቶ ለማወቅ አሊያም አዲስ የመጡትና ምን አይነት ባህሪና ምን አይነት ሀሳቦችን ይዘው እንደመጡ በማወቅ ከዛም ኮርጀው ለፌስቡክ እንዲስማማ አድርገው ለመስራት እንደሚጠቅማቸው እንደዚህ አይነት ምርምሮች ነው እንግዲህ እየተናገሩ ያሉ። ስለዚህ ለፌስቡኮች እንደዚህ አይነት ምርምሮች ህጋዊ ናቸው ወይም ጠቃሚ ነው ብለው ነው የሚያምኑት። ነገር ግን ደግሞ እዚህ ጋር በዚህ በኩል ደግሞ በአፕል ሳይድ ደግሞ ሆነን ስናየው የአፕል የዴቨሎፐሮች ህግ የአበልጻጊዎች ህግ የሰዎችን መረጃ የሚበረብር አይነት አፕሊኬሽኖች በአፕሊኬሽን ስቶር ላይ ማስቀመጥ ክልክል ነው። ከዚህ ቀደምም እንደምናስታውሰው አፕል በአሰሪና ሰራተኞች መሀል የሰራተኞችን እንቅስቃሴ የሚቆጣጠር የአሰሪዎች አፕሊኬሽንን ከአፕ ስቶሩ ማጥፋቱን እናስታውሳለን። እንግዲህ ይህም አፕሊኬሽን የፌስቡክ አፕሊኬሽን ማለት ነው የተጠቃሚዎችን መረጃ ሙሉ በሙሉ አክሰስ የሚያደርግ ስለሆነ ብሎ ስላሰበ አፕል ከአፕ ስቶሩ አጥፍቶበታል ማለት ነው። እንግዲህ በዚህ ምክንያት ሁለቱ ግዙፍ የቴክኖሎጂ ድርጅቶች ተፋጠው ይገኛሉ ማለት ነው። የመረጃችን ምንጭ ቴክ ክረንች የተሰኘው ግዙፍ የቴክኖሎጂ እና የሳይንስ ድህረ ገጽ ነው።